ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ የመጣሁት በህፃናት በላ ልጆች የሚሆን ምግብ ይዤ ነው። ለምሳም እንዲሁም ለራትም ይሆናል። ያው እንግዲህ ወደ አሰራሩ እንሄዳለን። በመጀመሪያም ያው ሽንኩርትና ነጭ ሽንኩርት እያቁላለውኝ ስራዬን እጀምራለሁ ማለት ነው። ይኸው ሽንኩርቴን እና ነጭ ሽንኩርቴን በደንብ በሚገባ አቁላልቼ በደንብ እስከሚበቀው ተመልሻለሁኝ። አሁን ደግሞ ዶሮዬን በደንብ ታጥቦ የተከተፈ ዶሮ ጨምራለሁ እና እሱንም ደግሞ አብሬ ከሽንኩርቱ ጋር በደንብ አቁላለዋለሁ። በደንብ ታጥቦ እንትን ያለ ነው ዶሮ። እንደዚህ ከሽንኩርቱ ጋር በደንብ እንደዚህ አቁላለዋለሁ። በተረፈ ያው ሰብስክራይብ እያደረጋችሁ ብታበረታቱኝ ደስ ይለኛል። ሰብስክራይብ ያደረጋችሁኝ ደግሞ በጣም ነው የማመሰግነው። ስራዬ እንዴት ነው? እየተመቻችሁ ነው ወይስ ማሻሽለው ነገር አለ? በኮሜንት ጻፉልኝ። እዚህ ጋር ያው የተለያዩ ካሮት ነው የጨመርኩት። ካሮት እና ቢጫው የፈረንጅ ቃሪያ አድርጌ ደግሞ እንደዚሁ አብሬ የተወሰነ አበስለዋለሁ ማለት ነው። ካሮቱ በደንብ እንዲበስልልኝ እና ጓደኞቼ እንግዲህ በደንብ አበረታቱኝ፣ ሼር ሰብስክራይብ አድርጉልኝ። የተለያዩ ስራዎችንም ለልጆች እንዲሁም የተለያየ ነገር ይዤ እመጣለሁኝ። ሌላው እንግዲህ ከልጅ ድምፅ ለሚረብሻችሁ በጣም ይቅርታ ከወዲሁ። ያው ልጆች ጋር ሁኜ የምሰራው ስራዬን። አሁን ደግሞ ያው ካሮታችን በደንብ ስለበሰለልን ተርሚክ ፓውደር አደርጋለሁ፣ እርድ ማለት ነው። ጨው እና የተለያየ ልጆቻችሁ የሚወዱትን ቅመም መጨመር ትችላላችሁ። እኔ ግን እርድ ብቻ ነው የጨመርኩት፣ እርድና ጨው። ትንሽ ይሄ ደግሞ ከሙን ፓውደር ጨምሬያለሁ ማለት ነው። ይኸው እዚህ ጋር ቲማቲም ጨምራለሁኝ። ካሮቴ የተወሰነ ከበሰለልኝ በኋላ ቲማቲም በደንብ የተከተፈ ቲማቲም ጨምራለሁኝ። እሱንም አብሬ የተወሰነ ሰዓት እንደዚህ በደንብ ጥብስ አድርገዋለሁኝ። ከዛም ደግሞ ያው ጨው፣ ለህፃናት ብዙ ጨው አይመከርም፣ ግን ለጣም አሪፍ ስለሆነ ጨው ትንሽ ጨምራለሁኝ። ከዛ በደንብ እንደዚህ አድርጌ ቲማቲሙ ሁሉ እንደምታዩት ጥብስ ካለ በኋላ ትንሽ ከደን አድርጌ እመለሳለሁ። እዚህ ጋር ከሙን ፓውደር ነው የጨመርኩት። ቅድም አልጨመርኩም ነበረ። ከሙን ፓውደር ነው የጨመርኩት። እሱም ደግሞ ጣዕሙን አሪፍ ያደርገዋል። የማይወዱ ከሆነ ደግሞ አለማድረግ ትችላላችሁ። ይኸው አሁን ካሮቱ በደንብ ስለበሰለልኝ ሌሎች የከተፍኳቸውን ነገሮች እጨምራለሁኝ። እሱም አሁን የጨመርኳቸው የስኳር ድንችና ኩሳ ነው። እነሱ ያ ከካሮቱ ደግሞ በደንብ ፈጥነው ስለሚበስሉ እነሱን አድርጌያለሁኝ። ምክንያቱም ፊትና ኋላ የምጨምራቸው እንደ አበሳሰላቸው ነው። ያው ሁላችንም እናውቃለን
ካሮት ዘግቶ ይበስላል። ድንች ደግሞ ቶሎ ነው የሚበስለው። ለዛ ብዬ ነው። እነሱን ትንሽ አብስዬ ደግሞ እንደዚሁ ተመልሼ እመጣለሁ። አሁን እዚህ ጋር ያው ውሃ ነው የጨመርኩት። የፈላ ውሃ ምግቤን ሊያበስልልኝ በደንብ ሊያበስልልኝ የሚችል ውሃ መጥኜ ነው የጨመርኩት። ያው ሁላችንም ሁሌ በየቤታችን የምንሰራው ነገር ቢሆንም አንዳንዴ ለሕፃን ምግብ ልንሰራ ስናስብ የሆነ አይዲያ ይጠፋብናልና ያንን ከማሰብ አንጻር ነው ይህን ቪዲዮ የሰራሁት። እርግጠኛ ነኝ ልትወዱት እንደምችሉ። እዚህ ጋር ደግሞ ያው እንዳበሳሰላቸው ብሮኮሊ እና ስፒናች አንድ ላይ አድርጌ ታጥበዋል፣ በደንብ ታጥበዋል። ጨምር ያለውኝ እና ከዚህ በኋላ ስራዬ ወደ መገባደዱ ነው። መኮረኒ የተቀቀለ መኮረኒ አለ። ምክንያቱም አብሬ እዚህ ጋር ካበሰልኩት የአትክልቶቹ ጥቅም ይሄዳል እና መኮረኒው በደንብ የበሰለ ነው። ትንሽ ነው የቀረው። ትንሽ ጥርስ ያዝ ያደርጋል፣ ግን ኖርማል እኛ ትልቅ ሰው እንደሚበላው አይነት አበሳሰል ነው ያበሰልኩት። ከዚህ በኋላ ይኸው እንደምታዩት ሁሉንም ነገር አንድ ላይ በደንብ አደባልቄ ለ1-5 ደቂቃ አበስለዋለሁ ማለት ነው። እንደዚህ ካገናኘሁት በኋላ ለ5 ደቂቃ ምናምን እንዲገናኝልኝ ጣዕሙ እና ብሮኮሊ የተወሰነ እንዲበስል 5-6 ደቂቃ አበስለዋለሁኝ። እንደምታዩት በጣም ነው የሚያምረው። በስሎም እርግጠኛ ነኝ ይህ እንደምትወዱት ላይን እንደምታዩ በጣም ያምራል። ጣዕሙም እንግዲህ እኔ የሰራሁት በጣም አሪፍ ነው። ይሄው በጣም አሪፍ ሆኖ በስሏል። የራሱ ውሃ አለው። የቪቴብሎቹ እና በቃ እንደምታዩት በጣም አሪፍ ሆኖ ነው የበሰለው። ሰርታችሁ እንግዲህ ተጠቀሙ ለልጆቻችሁ ላለውኝ ስለተከታተላችሁኝና ሰብስክራይብ ስለምታደርጉኝ ያደረጋችሁኝም በጣም ነው የማመሰግነው። ምግቡ እንግዲህ እንደምታዩት በዚህ መልኩ አቅርቤዋለሁ። በእርግጥ ያው ለአሁን ነው እውነት ለመናገር እንደዚህ ያቀረብኩት እንጂ ለህፃኖች ሳቀርብ በፕላስቲክ ሳህን ነው የማቀርበው እና እንደምታዩት በጣም አሪፍ ነው። አመሰግናለሁ። ሰላም ሁኑ። በሚቀጥለው ቪዲዮ እስከምንገናኝ አመሰግናለሁ። ቻው።